ሰላም this is you አሁን ያው ጂኩዚውን ፍሬም ለማድረግ እንግዲህ እየሰራሁኝ ነው። እንደምታዩት ጂኩዚው አስቀምጫለሁ። ይሄ ከታች ነው ከጂኩዚው ታች የሚታይ ማለት ነው። እና አሁን ምንድነው ማድረገው እዚህ ጂኩዚውን ከታች ሰፖርት ለማድረግ ነው ማለት ነው። እና አሁን ዛሬ እሱን ነው ማድረገው። እንዴት እንደማድረግ ማስበው እንግዲህ ያሳያችኋለሁ ማለት ነው። ስለዚህ ይሄ እንግዲህ ጂኩዚው ከታች በኩል ማለት ነው። ይሄ ከላይ እንግዲህ እንደምታዩት ነው። እንደዚህ አስገብቼዋለሁ። ይሄ እንግዲህ ዴኩ ነው እንደምታዩት። እዚህ ጋር እንደዚህ አድርጌ ኦልሬዲ ተቀምጧል ማለት ነው። አሁን እንግዲህ ይሄንን ከታች እንዴት አድርጌ ሰፖርት ለማድረግ እያሰብኩበት ነው። እና አሁን ይሄ እንግዲህ ከታች እንደዚህ ነው። ይሄ ርቀቱ እንግዲህ እስቲ ሜጀር ላድርገው። ባለፈው ሜጀር አድርጌዋለሁ። አንድ ትንሽ ነው ብዙም አይደለም። እንግዲህ አሁን ይሄ ከእንትኑ ወደ 3 ፉት ነው እንግዲህ ከዚህ ከቤዙ እስከ መሬቱ ድረስ እንደማለት ነው። ወደ 3 ፉት ነው ያለው ይሄ ጋፕ ማለት ነው። እና አሁን እኔ እንግዲህ እያሰብኩ ያለሁት ምንድነው እዚህ ጋር ያሰብኩት ምንድነው ትልቅ 3¼ ኦኤስቢ አድቫንስ ቴክ የሚባል ወፍራም አለ እዛ ጋር የገዛሁት። ይሄ ይታያችሁ፣ ይሄ 4x4 ነው ራሱ እዛ ጋር አሁን እንደዚህ የቆመው ማለት ነው። እሱ 2 ነው 4x8 ነበረ። መሀል ላይ ቆረጥኩትና ግማሽ 4x4 ሁለት አገኘሁኝ ማለት ነው። ስለዚህ አንዱ መሬት ላይ ያደርገዋለሁ እዚህ ጋር፣ አንደኛው ደግሞ ከላይ ያደርገዋለሁ ከላይ። ከዛ በሁለቱ መካከል ይሄው ገዝቻለሁ 4x4ዎች፣ እነሱን ለማድረግ ነው እንግዲህ ሐሳቤ። ስለዚህ አሁን እንደሱ ማድረገው ምንድነው እዚህ ጋር እንግዲህ 4x4 ይሆናል ማለት ነው። ታቹ ላይ እዚህ ጋር 4x4 ይሆናል። ከዛ ደግሞ ላይም ደግሞ አረግና ሁለቱን በ4x4 በሚቆም ነገር ለማድረግ ነው እንግዲህ ሰፖርት ለማድረግ ነው ያሰብኩት። ግን አሁን ይሄ ነገር ራሱ ኦልሬዲ ሰፖርት ስለሆነ እንዳልኳችሁ ባለፈው ይሄ አሁን ውሃ ምናምን እንዳይፈስበት ከላይ ያረኩበት ማቴሪያል ነገር ነው። ግን ስቲል ስተዶቹ ከዚህ ወደዚህ ነው የሚሄዱት እንግዲህ ወደ ጎን ስለሚሄዱ እዚህ ጋር ግን ረዘም ያለ እንጨት ባረግበት አሪፍ ነው ብዬ እያሰብኩ ነው። ስለዚህ እኔ እንጨቶች አሉኝ የገዛኋቸው 4x4 የሆኑ ትላልቅ እንጨቶች አሉኝ። ስለዚህ አውቄ ምን አድርጋለሁ ከዛ ከግድግዳው ጀምሮ እዚህ ድረስ አመጣዋለሁ እንደማለት ነው። እንደሱ አድርጌ ከዛ በኋላ እሱ ላይ ሰፖርት አደርገዋለሁ እና እንደዛ ነው ለማድረግ እያሰብኩ ያለሁት። ኦኬ፣ ስለዚህ እንደዛ ነው ማድረግ። ከዛ በኋላ እነዚህ ነገሮች ሁለት የቆረጥኳቸውን አረግበታለሁ ማለት ነው። ከሱ ላይ ይሆናል ከላይም ይሆናል። ስለዚህ እንደዛ ነው እያሰብኩ ያለሁት። እሺ፣ አሁን በቃ ፍሬሚንጉን በቃ ጨርሻለሁ እንደማለት ነው። በቃ ሴታፕ ማድረጉን እና ቅድም እንዳሳየዋችሁ እንግዲህ እዚህ ጋር እንጨቶቹን አድርጌያለሁ። እና እንግዲህ እዚህ ጋር የምታዩት ምንድነው ይሄ ከሆም ዲፖ ያገኘሁት ነው። ላይክ 4x8 ነምበር 2 10 ፉት ይሄ ማለት ነው። ይሄ እዚህ ጋር የምታዩት እንደምታዩት 4 ኢንች በ8 ኢንች 4x8 ነው። 10 ፉት ሎንግ ነው። 1 2 3 4 ገዝቼ ነበር። ዝም ብሎ አንድ ቀን ሴል ላይ ምናምን አግኝቼ ትንሽ ዳሜጅ የሆነ ምናምን አስቀምጬው ነበር። በቃ እነሱ ዝም ብዬ ላይ ያረኳቸው ማለት ነው። ሆሪዞንታሊ ታያችኋል። 1 2 3 4 እሱ 4x8 10 ፉት ናቸው። ምንም አልቆረጥኩትም። ፕሬሸር ትሪትድ ነው ነምበር 2 ይባላል። ከዛ ላይ በመሃሉ ደግሞ 4x4 ነበር። እሱን ገዝቼ መሃል ላይ ቆረጥኩት ማለት ነው። እና በቃ እንደዛ ነው የሆነው ማለት ነው። ሌላ ምንም አሁን ስክሩ አልተደረገም። ምንም የተደረገው ነገር የለም። ዝም ብሎ ይሄ እንግዲህ በቃ ለጥንካሬ በጣም ወሳኝነት አለው። ምክንያቱም ይሄ እንደምታዩት ይሄ ጂኩዚ ወይም ሀታቡ ውሃ ሲሞላበት በጣም ከባድ ነው የሚሆነው
እና በጣም መሬቱ በደንብ ሰፖርት መደረግ አለበት። ስለዚህ ዳስ ወታ ጀስት አሁን ይሄ የምታዩት በቃ ምንም አይሆንም ማለት ነው። አሁን እዚህ ላይ አድቫንስ ቴክ የሚባል ኦኤስቢ ያለ ቅድም ያሳየኋችሁ ቦርድ እሱ ይደረጋል ማለት ነው። ከታች እዚህ ላይ ይደረጋል። ከእንደገና ደግሞ ከላይም አደርገዋለሁ the same thing። ከዛ በኋላ በ4x4 መሃል ላይ ጆይስት አረጌ በቃ ሰፖርት አደርገዋለሁ ማለት ነው። ግን ዋናው ምንድነው መሬቱ በደንብ በቃ ይሄን ውሃ ሁሉ የሚችል መሆን አለበት ማለት ነው። እኔ ደግሞ ከዚህ ጋር እንዳልኳችሁ ይሄ 4x4 ነው። እኔ ደግሞ ትንሽ ረዘም አደረኩት። አሁን እዚህ ጋር እንደምታዩት ሃት ዋተር ታንኩ ምናምን እዛ ጋር ነው። ስለዚህ ሃት ዋተሩ እዚህ ጋር ይሆናል ማለት ነው። አሁን እዚህ ጋር ምልክት አድርጌበታለሁ። ይሄ ምልክት ያደረኩበት ምንድነው በቃ የዚህ ምንድነው የጃኩዚው ሰፖርት እዚህ ድረስ ነው የሚሆነው እንደማለት ነው። አሁን መስመር ያደረኩበት ጋር ከዚህ መስመር ካረኩበት እስከዛ ጋር ደግሞ ያለው ዝም ብሎ ትርፍ ነው ያረኩት አውቄ ለሃት ዋተር ታንኩን ማስቀምጥበት ማለት ነው። ከዛ በኋላ ይሄ ደግሞ ከታች አረጋዋለሁ። ሌላ ነገር ነው አሳያችኋለሁ። መሬቱን ሁሉ በውሃ ለማሞቅ እያሰብኩኝ ነው። ራዲያንት ሂቲንግ ይባላል። ስለዚህ ይሄኛው I'm going to hook it up ከሃት ዋተሩ ታንክ ከታቹ ስክሩ አረጋዋለሁ ማለት ነው። ስለዚህ ውሃ ሁሉ ሰርኩሌት ያደርጋል ማለት ነው። ወደፊት እንግዲህ እሱን አሳያችኋለሁ። ግን አሁን ግን በቃ ጃኩዚውን ሰፖርት ለማድረግ በቃ ዋና ፋውንዴሽኑ ነው መሬቱ ነው። ምክንያቱም እነዚህ ነገሮች ከታች አሁን ይሄን ነገር ላስቲኩ ቢላጥ ምናምን ጆይስቶች አሉት ቅድም እንዳሳየኋችሁ ልክ እንደዚህ አይነት ነገሮች አሉት ማለት ነው ከታችም። ስለዚህ እነሱን ረጅም 10 ፉት በደንብ በቃ ማአት ጆይስቶች ይነካል ማለት ነው። ስለዚህ ሰፖርቱ በቃ በደንብ አሪፍ ሆኖ ውሃው የትም አይሄድም። በቃ ክብደት ምንም አያረገውም ማለት ነው። ስለዚህ አሁን እዚህ ላይ ቦርዱን አደርጋለሁ፣ ሌላም ቦርድ ላይ አደርጋለሁ። ከዛ ላይ በመሃል አያይዘዋለሁ ማለት ነው። በቃ ይሄን አሳያችሁ ብዬ ነው።